ሰላም ተናስተልን ጋቢና መዝናኛ ተጀመረ ከአሜሪካ ድምጽ ሀብታሙ ሲዩም አብራያችሁ አመሻለሁ የዛሬ እንግዳይ ከኢትዮጵያ ሚሊኒየም ወዲህ ከደመቁ ወጣት ሙዚቀኞች መካከል አንዷ ናት። ኖሮ ኖሮ የተሰኘውና ከጊታሪስቱ ዮርግ ፈልጋር የተጫወተችው ሙዚቃ በመገናኛ ብዙሃን ሞገድ ላይ በተናኘ ሰሞን ለብዙ በህልማቸው ሲያወላውሉ ለነበሩ ወጣቶች ንቃትን ፈጥራለች። ያንን ባረክ ኖሮ ይህን ብለው ኖሮ ሄጂ ቢሆን ኖሮ ትቼ ቢሆን ኖሮ ኮሮኔል ለማደምሰው ቀደም ብለው የተጫወቱትን አስታውሳለሁ ጣፋጭ ሙዚቃ ዳግም በልዩ ሁኔታ ባቀረበች ጊዜ ደግሞ የድሜ ባለጸጎችን የከረመ ትዝታ ቀስቀሳለች። ህፃናትን የሚመለከቱ ስራዎችም አሏት። ሙኒት መስፍን የትናንቱን የዛሬውና የነገውን ትውልድ ጆሮ የሚይዙ የሙዚቃ ስራዎችን አከታትላለች። ሙዚቃን ለማህበራዊ ለውጥ ለመዋል በተቀረጹ መርሃ ግብሮች ውስጥም በነበራት አብይ ተሳትፎ ትነሳለች። የኋላ የኋላ በሰሜን አሜሪካ ውስጥ ከማረፋ በፊት ሙኒት ህንድንና ናሚቢያን መኖሪያዋ አድርጋ ነበረ። ለምንና እንዴት የሚለውን ጨምሮ ይሄ ሁነትስ በቁም ነገር ለያዘችው የሙዚቃ ህይወቷ ያለውን አስተዋጽኦ በመታብራራበት ቆይታችን ይጀምራል። እናቴ ዩኒሴፍ ውስጥ ተሰራ ነበር። ልጆችና እናቶች ጤና ላይ የሚሰራ ድርጅት ነው። እና በ10 አመት የነበረ መጀመሪያ ወደ ህንድ ሀገር ሄድነው። እዛ ለአራት አመት ናሚቢያ ለሁለት አመት ከዛ ደግሞ በአዳሪ ትምህርት ቤት ወደ አሜሪካ ተላኩት። አዳሪ ትምህርት ቤት ሁለት አመት እንማርና ከዛ ደግሞ ወደ ኮሌጅና ሌሎች ነገር ውስጥ ነበር የገባሁት። ሙዚቃ እና መጓዝ ለሚለው ነገር ሁሉ ነገር እንዲሰፋ ለማድረግ መጓዝ ማለት ከለመድከው ዓለም ከለመድከው ህዝብ ከለመድከው አየር ምግብ ቅመም ከሁሉ ነገር ጋር ስትለይ ይሄም አለ እንዴ ማለት በጣም ትልቁና ዋነኛ ጠቃሚ ነገር ነው ብዬ ማስበው እሱ ይመስለኛል። ኢትዮጵያ ያለው እናቴ በጣም የልጆችን ችሎታ ማበረታታትና የሆነ ፖቴንሻል ስታይ እንዴት አድርጌ ነው ማሳደግ የምችለው የምትለነት ሰውናትና ኢትዮጵያ ያለው ነበር መጀመሪያ ፒያኖ መማር ጀመርኩት ከእዝራ አባተ ጋር ያሬ ትምህርት ቤት የተመላለስን። ከዛ ደግሞ በሌሎች ሀገሮች ውስጥ ባለውበት ጊዜ ትልቅ አስተዋጽኦ ያደረገው ህንድ አገር የነበርኩበት ትምህርት ቤት የሙዚቃ ፕሮግራም ነበረው ውስጡ። ስለዚህ መሳሪያ መጫወት፣ ኳየር ውስጥ መሳተፍ፣ የሙዚካል ቲያትር ድራማ በሙዚቃ እሱ ላይ የመሳተፍ እድሎችም ነበሩ እና ለመጀመሪያ ጊዜ መድረክ ላይ በደንብ አድርጌ ደፍሬ እንደ ዘፋኝም ይሁን እንደ አክተርም ይሁን እንደ ሙዚቀኛ የሞከርኩት በ10 11 12 አመት የነበረ ህንድ ሀገር ያለው ናሚቢያ ውስጥ እንደዚሁ ኳየሮች ነበሩ የተቀላቀልኩባቸው። ናሚቢያ ውስጥ የናሚቢያ ናሽናል ዩዝ ኳየር ነበረ ፍሉትም መጫወት ነበረ እና እነዚህ ነገሮች አንድ በትምህርት ቤት መማር በጣም ትልቅ እድል ነው አይደለ? ምክንያቱም ያው ኢትዮጵያ ውስጥ ሙዚቃ ልማር ብትል ሌላ የሙዚቃ ትምህርት ፈልገ ሰው ቀጥረህ ካልሆነ በስተቀር በየትምህርት ቤቱ መሳሪያ ሙሉ ኳየሮች እና በጣም ትንሽ የተንደላቀቀ አይነት የሙዚቃ ፕሮግራሞች ያለው በጣም ጥቂት ቦታዎች ውስጥ ነው ያሉት እና ያ ትልቅ አጋጣሚ ነው ብዬ ነው ማስበው። ደግሞ እንዳልኩ በቃ ህንድ ሀገር ስትሆን የህንድ ሀገር ቲያትር፣ የህንድ ሀገር ግጥም፣ የህንድ ሀገር ታሪኮችንም በዛውም ታቃጥታለህ፣ አብረህ ትጫወትበታለህ፣ ትለምደዋለህ ብዙ ነገርህን በቃ በቀላሉ ለመቀበልም ይጠቅማል። ናሚቢያ ደግሞ በተለይ የደቡብ አፍሪካ የኳየር ስልቶቹ ሪትሚክ ነገሮቹ በጣም ደስ የሚሉ ነገሮች ነበሩ። አሜሪካም በቃ በያለውበት ባንዶች ትምህርት ቤቶች ውስጥ ያሉትን ባንዶች ኳየሮች እየተቀላቀል ቀስ እያለ ቀስ እያለ ወደ ፕሮፌሽናልነትም እየሄደ ነው የመጣው። ትልቁ ጠቃሚነቱ እኔ እንደዚህ ነኝ ይሄንን ብቻ ነው ማቀው የሚለውንና ማምነው የሚለውን ነገር ብዙ ሰዎች አለን በዚህ ዓለም ውስጥ እኔ ከዛ ካሉት ሚሊዮንና ቢሊዮን ሰዎች መካከል ውስጥ አንዷ ነኝ። የኔ ባህል ይሄን ይመስላል፣ ሌላ ባህልም ይሄም አለ፣ ይሄም ይሆናል የወደሚለው ክፍት አስተሳሰብ የሚወስደው ነገር ነው ትልቅ አስተዋጽኦ አድርጓል ብዬ ማስበው በህይወት ላይ።
እናትሽ ዶክተር ተዋበች ቢሻው የመጀመሪያዋ ዘመናዊ የማህበረሰብ ጤና ባለሙያ መሆናቸውን ሰምቻለሁ ኢትዮጵያ ውስጥ። አባትሽም እንግዲህ ፕሮፌሰር መስፍን አበበ ደግሞ የኢትዮጵያ የመጀመሪያ ከሚባሉ የአፈር ተመራማሪዎች መካከል አንዱ ናቸው። ልጃቸው ሙኒት በየት በየት በኩል አልፈሽ እጅሽን ለሙዚቃ ሰጠሽ የሚል ጥያቄ ነው ቀጣዩ ጥያቄ። ምክንያቱም የቤተሰብሽን መሰረት ያየ ሰው በመሰል ዘርፎች ውስጥ ልታልፊ እንደምትች ቅድመ ግምት ሊያስቀምጥ ይችላል። የሙዚቃን ህይወት የተቀላቀልሽበትን ሁኔታና ተስከዛሪም ድረስ የዘለቅሽበትን ምክንያት እስቲ አጫውችን። እሺ አዎ እንዳልከው እናቴ ታዋሽ ሚሻው ዶክተር ታዋሽ ሚሻው የመጀመሪያው ሴት የጤና መኮንን ነበረች። በዛን ሰዓት ላይ ሴት ሆነ የጤና መኮንን መሆን አትችልም ነበረ። ነርስ ወይም ሌላ ሳኒቴሽን ውስጥ ነገር ነበር መሰል የምትችለው እና በዛ ሰዓት ላይ የጤና መኮንን የመሆን ግፊቱ ከእሷ ነበር የመጣው። ሴቶች ለምንድነው መሆን የማይችሉት በሚለው አባቴ ደግሞ እንዳልከው የአፈር ሰው ነው፣ አፈር ሳይንቲስት ነው። እና ስናድግ ትልቁ አስተዋጽኦ ከነሱ ነው እንደውም ወደ ሙዚቃ ዓለም እንድንቀላቀል ያደረጉት። ሆን ብለው ሳይሆን እነሱ አሁን ፒኤችዲያቸውን ማስተርስ እና ፒኤችዲያቸውን የሰሩት ካሊፎርኒያ ውስጥ ነበረ። እና ካሊፎርኒያ በ1900 በፈረንጅ አቆጣጠር 60 መጨረሻ እና 70 መጀመሪያ አካባቢ ለነበር የመጡት። ከዚህ ጥናታቸውን ጨርሰው ወደ ኢትዮጵያ ሲመለሱ ሀገር ለማበልጸግ ህዝብን ለመርዳት የተማርነው ለህዝብ ነው የሚል አይነት ግልጽ የሆነ አቋም ነበራቸው። እና በዛ ሰዓት ላይ ወደዛ ሲመለሱ ወደ ኢትዮጵያ ሲመለሱ ከትምህርትና ከእውቀታቸው ሌላ ወደ ኢትዮጵያ ይዘው የመጡት ነገር ቢኖር ወደ ያለምንም ማጋነን 200-300 ያህል ሸክላዎችን ነበረ። የጃዝ፣ የሶል፣ በተለይ የጃዝ የሶል ብላክ ፒፕል ሚውዚክ እሱን ነበረ ይዘው የመጡት። እና እኔና ወንድሜ ጆርጋ መስፍን የሚባል ሌላ በጣም ጎበዝ ሙዚቀኛ፣ ፒያኖ የሚጫወትም ሳክስፎን የሚጫወት ኮምፖዘር፣ አሬንጀር፣ አስተማሪም ነው፣ የሙዚቃ አስተማሪም ነው። ሁለታችን ስናድግ ሸክላ ቤታችን ሁሌ እየተጫወተ ነው ያደግ ነው። ብቻችን ስንሆን ራታችን እየከፈትን የምንሰማበት እንደዛ ነበር ያደግ ነው። በቃ ሙዚቃ በጣም ከህይወታችን ጋር የተቆራኘ ነገር ነበር የነበረው። እና መጀመሪያ ፒያኖ ራሱ እንድንማር የተደረገው ጆርጋ አንድ ጂሚ ስሚት የሚባል ኦርጋን ተጫዋች አለና የሱ ሙዚቃ እየሰማ and I got my mojo working ይባል ሁለታችን በጣም እንወደው ዘፈን ነበርና እሱን እየሰማ ጠረጴዛ ላይ ፒያኖ አስመስሎ እየተጫወተ እናቴ ስታየው ይሄ ልጅ በጣም ሙዚቃ መጫወት ፍላጎትና ስሜቱ ከፍ ያለ ይመስላል በሚል ነበረ ሙዚቃ ውስጥ ራሱ እንድንማር ያደረገው የመጀመሪያ ነገር። ከዛ ግን እንዴትና ለምን ሙሉ በሙሉ ወደ ባህል መጣሽ ሲባል ውስጤ ኢኮኖሚክ ያጠናው እንደ ጥሩ የአፍሪካ ኢሚግራንት ተማሪ ትምህርት ቤት ለሀገር እና ለህዝብ የሚጠቅም ብለህ ስታስብ የምታደርጋቸው የሆነ ዶክተር፣ ኢንጂነር፣ ሎየር የሚል አይነት አካሄድ እንዳለ ኖሮ መጀመሪያ ላይ ማጥናት የፈለግኩት ኤትኖ ሚዚኮሎጂ ነበረ። ባህልና ሙዚቃ እንዴት ነው የሚቆራኙት? እና በጣም የምወደው ነገር እንዳልኩ ከሀገር ሀገር መዞሪም ይሆናል። ሰዎች እንዴት ነው ህይወታቸውን የሚሰናዱበት መንገድ እንዴት ነው? ሙዚቃ ደግሞ እና ባህል ሲባል ከመጀመሪያ ልክ ከመወለድ በፊትም ያለ ነገር ነው። እናትህ በሆርሚዛ በቃ የዘፈነች የዘመረች ነው ህይወቷ የምታከናውነው፣ ከመነሳት፣ ከማጽዳት፣ ከመስራት፣ ከመተኛት፣ ሽሩሩ ከማለት። እና ያንን ለማጥናት ፈልጌ ነበረ መጀመሪያ ላይ አንትሮፖሎጂ፣ እንደውም ሜዲካል ሳይንስም አንድ ላይ ሜዲካል አንትሮፖሎጂ እንደዛ ለማያያዝ ነበረ። ግን መሀል ላይ ትምህርቴ ወደ ኢኮኖሚክስ ሄደ። ከዛ ወደ ኢትዮጵያ ስመለስ ነው ለሀያ ዓመት አካባቢ ውጭ ኖሬ ወደ ኢትዮጵያ ስመለስ ላይቭ ፐርፎርመንሴ እየጨመረ ሄደ። እንደ ፕሮፌሽናል ሙዚቀኝነት እየጨመረ ሄደ። ልጆችም ያን ወልጄ ነበረ እና ከእነሱም ጋር አብሮ ሰምሃው እንዴት እንደሆነ ባላውቀውም ቀስ እያለ የሙዚቃው ሴክሽን እያደገ መጣ። ከዛ ደግሞ ኢትዮጵያ ያለው የኛ የሚባል እንትን ሬዲዮ ድራማ ነበረ። እሱ ውስጥም የዲቨሎፕመንታል እና የሴቶች ጉዳዮች ላይ ከዚህ በፊት ሰርቼ ስለነበረ እና ሙዚቃም አንድ ላይ አጣምር የምኖር ሰው በመሆኔ የእኛም ላይ ሚዚኮ ክሪኤቲቭ ዳይሬክተር ሆኜ ለ6-7 ዓመት ሰርቻለሁ። ባላገሩ ላይ ጓደኛችን አብርሃም ወልዴ ላይ የሙዚቃ ልምድ ረጅም ነው። ፐርፎርማንስ ክሪቲሲዝም ላይም ለቲቪም መልክሽ እና በጣም ግልጽ መሆንሽ ሊጠቅም ይችላል። ፊቴ ቶሎ ነው የሚለዋወጠው የሚሰማኝን ነገር መደበቅ ስለማልችል ለሱ ይጠቅማል ብሎ ባላገሩ አይደለም ትንሽ ብቅ ብዬ ነበረ። አፍሬፌምም ላይ በሬዲዮ ትንሽ ሰር። ከዛ ደግሞ ሙዚቃ እንደምታውቀው ለብዙ ሰው ደስታ የሚሰጥ ነገር ነው እና ያን ሰው ደስታ የሚሰጥ ነገር መቻል ስጦታን
ገፋውበት ሁለት የሙዚቃ አልበሞች አሉሽ ለማዳመጥ እድሉን ያላገኙ አድማጮች ቢኖሩ ሙዚቃዎችሽ ምን ምን ላይ እንደሚያተኩሩና እነዚህ አልበሞችስ በምን ሁኔታ እንደተሰሩስ ጥቂት አጫውቺን የመጀመሪያው አልበሜ ላይቭ አት ዘ ኮፊ ሃውስ የሚባል ነበር ሙኒት ኒውዮርክ ላይቭ አት ዘ ኮፊ ሃውስ የሚባል ወደ 6 ኪሎ አካባቢ ግብጽ ኤምባሲ ፊት ለፊት አንድ ኮፊ ሃውስ የሚባል ሃሙስ ጃዝ የምንጫወትበት ቦታ ነበር አዲስ አበባ ውስጥ እና እሱኛው አልበም ልክ ሚሌኒየሙን እንዳከበር ነበረ ዮርግ የሚባል ጀርመናዊ ጊታሪስት ጋር የተገናኘሁት እና የዛን ጊዜ ለሁለት ወር ያህል ነበር ኢትዮጵያ የቆየሁት እና ከሱ ጋር በየሳምንቱ እየተጫወትን የሆነ የራሳችን ስታይል ፈጠርን በዛ ጊዜ ውስጥ ማለት ነው እና ከመለያታችን በፊት የሆነ አሁን እስካሁን ድረስ የሰራናቸውን ነገሮች መንፈሱ ደስ የሚል ነገር ነው ለምን አንቀርጸውም በሚል ላይቭ at the coffee house እና ያኔ ደግሞ አሊዜ የሚባል ማንድ ቦል ይጫፍ የነበረ በጣም ደስ የሚልና የሚያምር ክለብ ነበር እዛም እነሱ በእኛ ነበር እንደውም የከፈቱት እንደ ፐርፎርማንስ በየሳምንቱ ለሳምንት ሁለት ቀን ነው ሶስት ቀን አላስታውስም ግን እዛ ነበር የቀረጽነው እና እነሱ ዘፈኖች ሁለታችን የምንወዳቸው አርቲስቶች ነበር እንዳጋጣሚ በጣም የሙዚቃ ቴስታችን ይመሳሰላል እና የምንወዳቸው ሙዚቃዎችና አንዳንድ ደግሞ ኦሪጅናሎችም የተካተቱበት ነበረ አንድ በጣም ትልቅ አስተዋጽኦ ያደረገው ዘፈን ቢኖር አስታውሳለሁ የሚለው የለማ ደምሰው ዘፈን ነበር እና እሳቸውንም አግኝቻቸው በዛን ጊዜ ይህንን ዘፈን በጣም ወድጀዋለሁ ስንጫወት በጣም ደስ ይላል ከህዝቡም ጋር ያለውን ነገር እና ድንቀርጠው ብዬ አስወቅጄ ከእሳቸውም ጋር ተነጋግረን አስታውሳለሁን በቃ በሱ በጣም የሆነ የድሮ የስልሳ ሰባዎቹን አካባቢ ነበር ሙዚቃዎች ነበር ያመጣ ናቸው እንደገና በ dims in navigator በማዳመጥ ላይ የምትገኙት ጋቢና መዝናኛ ነው ከአሜሪካ ድምጽ የዛሬ እንግዳችን ድምጻዊት ሙኒት መስፍን ናት። እንደ ሰሚ ጊዜ ነበር ሁለተኛው አልበም ሁለት የሚባለው አይ ቲንክ አሁን ወደ 6 አመት ሊሆን ነው እሱኛው ውስጥ ደግሞ ብዙ ኦሪጅናሎች አንዳንድ የድሮ የሙራቱ አስታጥቀኝ የከርሙ ሰው የአስናቀች ወርቁ ባደረፈችበት ጊዜ መጫወት የጀመርነውን አቤት አቤት የሚለውን ዘፈን አንዳንድ ደግሞ እንደ ባለጋሪ ሆኖ ግጥማቸውን ትንሽ ቀየር አድርገን ትንሽ ፓናፊካን ስሜት ነገር ስላለ ውስጤ ወደ ፓናፊካን ነገር ስሜት እና ወደ ወጣቶች እኮ እኛ ወጣቶች ጀግኖች ነን ወደሚለው ነገር ቀይረ ነው እና ሌላም ደግሞ የህፃን ጊዜ ዘፈኖች እንደ እቴሜቴ እና አንድ ልጅ ነበረች ግራዊላት አሁን እያልን ላይፍ ስንጫወታቸው የምንወዳቸውን እና አንዳንድ ደግሞ ኦሪጅናሎች ለእናቴም አንድ ዘፈን ፋናዋጊ ብዬ ለአባቴም አባዬ የሚል ዘፈን የመጨረሻ ያልብም እንኳ ቢሆን አትሊስት ለእናትና ለአባቴ አንዳንድ ዘፈን መሰናለብኝ ብዬ እንደዛ ነበረ ይሄኛውን የስቱዲዮ አልበሙን የሰራሁት
አሁን ሶስተኛ ፕሮጀክት ላይ ነኝ። እሱኛው ፕሮጀክት 70% አልቋል። አሁን በኮሮና ትንሽ ቀስ ይያለን ወደ 80-90% በዚህ በወራቶች ውስጥ ለመጨረስ ያሰብ ነው እና አድዋ የሚባላን ለአድዋ የሰራው ዘፈን አለ። እሱ አዲስኛው አልበም ውስጥ የሚገባ የሚሆን ነው። ሞር ሶሎ ፕሮጀክት ሆኖ ከተለያዩ ሙዚቀኞች ጊታርና ድምጽ ብቻ ሳይሆን ሌላም ያካተተ ነው የሚሆነው። ሙኒት እንግዲህ ለበርካታ አመታት ከኢትዮጵያ ርቆ እንደኖረ ሰው አማርኛሽም እንደዚህ ጥርት ይላል ብለን ብዙዎቻችን አንጠብቅም ነበር። የሙዚቃዎችሽን ማጠንጠኛ የሙዚቃ ምርጫዎችሽንም ስናይ ደግሞ ኢትዮጵያዊነት ላይ የሚያተኩሩ ቆይት ያሉ ሙዚቃዎችን ቀደም ብለሽ እንዳነሳሽው የናቶ ለማ ደምሰውንና መሰል ሙዚቃዎችን ስታቀነቅኝ ሰምቻለሁ። የህፃናት ጨዋታዎችንም በሙዚቃ መልኩ ታቀርቢያለሽ። ወደ ኋላ የመመለስሽ ምክንያቱ ምንድነው? ከኖርሽበት ሀገር ከኖርሽበት ሁኔታ ውስጥ የምትቀስሚያቸው ሌላ አይነት የሙዚቃ ቀለሞች አልነበሩም ወይ? እነዚህን ነገር ወደ ማሰሱ የገባሽበት ልዩ ምክንያት አለ ወይ? ለመጀመሪያ ስለአማርኛ ስላልከኝ በጣም አመሰግናለሁ። ወደ ኢትዮጵያ ተመልሼ ለሰባት ዓመት መኖሬና እዛ በነበርኩበት ጊዜ ደግሞ አብዛኛውን ጊዜ የጊዜን ያሳለፍኩት ከደራሲያንና ገጣሚያን እና የቲያትር ሰዎች አካባቢ ስለሆነ አማርኛን አሻሽለውልኛል። ስለዚህ እነሱም በዚህ አጋጣሚ ማመስገን እፈልጋለሁ። ከዛ ባሻገር ግን ለሙዚቃ ማጫ ላልከው ነገር አንደኛው ምንድን ነበረ፣ ከኢትዮጵያ ከወጣሁ ቆይቻለሁ። ስለዚህ አሁን በልጅነቴ ስሰማ የነበረው እንደ ማንኛውም ኢትዮጵያዊ ሬዲዮ ትከፍታለህ፣ ትሰማለህ። ስለዚህ በዛን ጊዜ የነ አስቴርን ይሁን እነ ኬኔዲ ወንገሸን ይሁን እነ ቴሪ ታደሰን ይሁን እነዛን ሰዎች እነሱ ነው የሰማን ያደግነው አይደለ? ኩኩ ሰብሴ ወዘተ። ከዛ ግን በአስር ዓመቴ ስወጣ እና ቤቴ ውስጥ ደግሞ እንደ ማንኛውም የዛን ጊዜ ነበርኩ ህፃን ልጅ ፖፕ ሚውዚክ የውጭ ሀገር እና የውስጥ ስተማሳ ነበረ። አብዛኛው ጊዜ ያደግኩት ከኢትዮጵያ ውጭ ነበር እና በጉሮሮ እና የጉሮሮ ቅኝት ብሎ ሲታሰብ እና ወደ ሳይንሱ ስንገባ የዘፈንኩ ያደግኳቸው ዘፈኖች ሞር ወደ ሶል ጃዝ እና ወደ አር እና ኤንድ ቢ ከተማ ነው የሚጠንቁት እና አሁን ለምሳሌ እነ ግርማ በየነ እነ ጌታቸው ካሳ የነ አለማየሁ እሸቴ በኢትዮ ጃዝ ስም አንዳንድ ጊዜ ይጠራሉ። ለእኔ ግን ሞር ወደ ኢትዮ ፋንክነት ይቀርባሉ፣ ወደ አርኤንቢ ይቀርባሉ፣ ወደ ሶል። በተለይ ተጽዕኖ የፈጠሩት እነ ጄምስ ብራውን ይመስሉኛል። ከጃዙ የበለጠ ይሄ ሞር ሪትሚክ እና ፋንኪነት ነገር ነው እና ከእኔ ጋር ያ ይቀራረባል። ቅላጼ አሁን ትዝታን ቾዬ ምናምን ቀልጪ ብትለኝ ትንሽ ላበላብ ሆኜ ልቀልጽ እችላለሁ። ግን ለእኔ ማንነት የሚቀርበውና ከእኔ ስሜት ጋር የሚጠጋጋው more that soulish, soul black music. Reggae, እንደዛው ጃዝ በተለይ። ስለዚህ አሁን ለምሳሌ ላይቭ ፐርፎርማንስ አይደል ትላንትና የሰማውና ዛሬ የሰማው በጣም ሊለያይ ይችላል። ካለው ድባብ፣ ካለው ኦዲየንስ፣ ካለው ነገር ጋር ቶሎ ቶሎ ይቀያየራል እና ያ የጃዝ ተጽዕኖ ነው። ኢምፕሮቫይዝ የማድረጉ ነገርን እዛው በዛው የመፍጠሩ ሶል እና ብሉዝ በደንብ እያደግኩና የዘፈንኩ የኖርኩት በዛ ነው። ሬጌ ደግሞ ቦብ ማሊ ማለት ከህፃናታችን ጀምሮ በቃ አብሮን ያደገ ሙዚቃ ነው። ስለዚህ እነሱ የሆነ ፓን ብላክ ሚውዚክ ብዬ ነው አንዳንድ ጊዜ ማስበው እና ዝም ብዬ ለራሴ ስም እንኳ ባወጣለት ኢትዮ ሶል ብዬ ራስን ማስበው፣ ምክንያቱም በሶል ሙዚቃ ነው ሞር ኢንፍሉንስ የተደረግኩት። ግን የዛን ጊዜ ያ ሁሉ ጨዋታ ብትል ተማር ልጄ ብትል የሆነ ፐርፎርመንሱ ትንሽ ከዛ ከነ ጄምስ ብራውን ጉራ ጋር የተያያዘ ነገር ነው አለው። የሆነ የራሱን የሆነ ትንሽ በቃ በዛን ሰዓት ላይ እነሱም በቪኦኤ ይሁን በሆነ ነገር ሰምተውታል እነሱን እና ያ ኢንፍሉዌንስ በዛ ሰዓት ላይ በነበረ ሙዚቃ ላይ የነበረው ኢንፍሉዌንስ በጣም ደስ የሚል ነገር ነው። በተለይ ደግሞ ላይቭ ከኦዲየንስ ጋር ለመቀባበል እና ለመጫወት በጣም ተመቸኝ እና ለእኔ ማንነት የሚቀርበው ሙዚቃ ለፐርፎርመንስ የሚመች ጊታርና ድምፅ ደግሞ ሆነ በቀላሉ ሪአሬንጅ አድርገነው የምንጠውታቸው እየሳሰብ እነዚህ ዘፈኖች እነ ግርማ በየነ በተለይ ብዙ ግርማ በየነ የጋሽ ግርማን እነሱ የሆኑ መጡ እና በጣም ደስ የሚሉ የሚያማምሩ ውብ ቆንጆ ዘፈኖች ሰው ሲሰማው በቃ የወጣቱም ይወደዋል፣ አንጋፋው ደግሞ ልጅነቴን አስታወሽኝ ይለኛል። ለአዳዲሶቹ ጩጪዎች ደግሞ ምንድን ነው የዘፈን ብለው ግን አሪፍ ዘፈን እስከሆነ ድረስ ያው ጊዜ አይገድበውም። በፍቅር ያዘነ በምን ይደሰታል ይደሰታል? መልስ እንኳን ባይሰጥም የከርሞ ሰው ያውቃል ያውቃል። የሚያስተክስ ፍቅር ስንቱን አደንዝዞ አደንዝዞ የከርሞ ሰው ፍቅር መጠየቅ ነው ይዞ
አልፎ መጫነ ግንጽ የተያዩ ሰዎች ስለ ፍቅር እስቲ ተወያዩ በማህበራዊ ግናኛ ገጾች በኩል የተለያዩ ሐሳቦችን ዝታራምጂ ያለውኝ በሴቶች መብትና ሴቶችን በማጎልበት ሂደት ውስጥ ሊፈጠሩ ስለሚገቡ ሐሳቦችም እንዲው ስታቀነቅኝ ያለውኝ በሙዚቃው በኩል ለማቅረብስ ምን ያክል ሄደሻል? ሙዚቃው ውስጥ በርግጥ ማህበረሰብ ውስጥ የሚፈልግ ለውጥ ለማምጣት ምን ያህል ኃይል አለው ብለሽ ታስቢያለሽ? ሙዚቃ ማለት አንድን ዘፈን 25 እስከ 100 ሺህ ጊዜ ስትሰማው ይችላል አይደለም ተወደው ነገር ከሆነ። ስለዚህ ታስበው ቀስ ብሎ ውስጥ ገብቶ የአስተሳሰብ ለውጥ በደንብ የማምጣት ኃይል የመስጠት የማበረታታት ትንሽ ሰላማዊ መንፈስና ስሜት እንዲኖር የማድረግ ኃይል በጣም አለው። እኔ በግሌ ምን ያህል ሰርቻለሁ ለሚለው እየሰራው ነው ብል ነው የሚሻለው። ምክንያቱም መጀመሪያ አካባቢ ላይ ስንገናኝ ነበር የምንጫወታቸው ዘፈኖች አመራረጣችን ሲባል አንዳንዶቹ ያው ለምሳሌ አሁን ሜ 25 የኦኤዩ የተመሰረተበት ቀን አፍሪካ ዴ ላይ ትራንስ አፍሪካ ሃይዌይ የሚባል ዘፈን በዛን ቀን ላይ ሁልጊዜ አፍሪካ ዩናይት ከምንል ብዬ ውስጤ በጣም ፓን አፍሪካን አይነት አስተሳሰብ ነው ያለው እና ትራንስ አፍሪካ ሃይዌይ የሚለውን ዘፈን በዛን ጊዜ ላይ ነበር የሰራሁት። ለእናቴ አሁን ፓና ወጊ በቃ ቺም ስትሉሽ ተነስተሽ የሚለውን ዘፈንም ለእናቴ ኤውብ አንዴ ሲሸልማት በወመን ኦፍ ኤክሰለንስ የዛን ጊዜ ነበር የሰራሁላት። ሲስተር የሚባል ከወንድሜ ጋር የጻፉት ዘፈን አለ። ምንም ቢያሳንሱሽ አትስሚያቸው፣ በቃ ማንነትሽን አሳያቸው። ይሄ ማለት ለራሴ እንደምጽፈው ብዬ ነው አስበው። ራሴ አሁን ይህንን ዘፈን ብሰማው ምን አይነት ስሜት ነው ላይ የሚያሳድረው፣ በቃ ምን አይነት ሀሳብ ነው ጥሎብኝ የሚሄደው የሚል ነገር ነው። አሁን መጀመሪያ ላይ በሙዚቃ አካባቢ በተለይ በሚውዚክ ቪዲዮ አይደለም ብዙ ጊዜ ከሰዎች ጋር በቲቪ በምናምን ሲያዩ ነው የምትቀራረበው እና የመጀመሪያው ዘፈን ያው ኖሮ ኖሮ ነበረ። እሱ ዘፈን ያለምንም ማጋነን ራሴን የማበረታታበት ዘፈን ነበረ። ሙዚቃ ውስጥ ልግባ አልግባ፣ ልስራው አልስራ፣ ልግባ በቃ ይህንን ሪስክ ነው አይደለም ሙዚቃ። በቃ ጠዋት ገብተህ ማታ የምትወጣበት ስራ አይደለም። አንዳንድ ጊዜ ሰው ይወደዋል፣ አንዳንድ ጊዜ ሰው አይወደም። ተቀባይነት ታገኛለህ አታገኝም። በሆነ ነገር ከፍ ትላለህ ብቅ ትላለህ። እና በዛ ሰዓት ላይ ለራሴ እና ማንም ለሚሰማው ሰው ኖሮ ኖሮ የሚለውን ዘፈን ሲጽፈው ማንነታችን እንደ ማወቅ ጋር የሚያያዝ ራሴን በጥሞና ስለ ማዳመጥ ማንነትን አውቀ የተሻለ ነገር ለመሆን ከራስ ጋር ተፎካከር አይነት ስሜት ያሉት ነገሮች ናቸው። ስለዚህ ራስን ማወቅ፣ ራስን መለወጥ፣ ራስን በቃ ከራስ ጋር ተፎካከር የሚለው አይነት ስሜት በደንብ ውስጥ ያለ። በሙዚቃዬ ደግሞ አሁን ለምሳሌ ሙዚቃ ምን አይነት ኃይል አለው ሲባል የኛ የሚለውን ሬዲዮ ድራማ ቅድም ማንሽቸዋለሁ። እሱኛው ሬዲዮ ድራማም ላይ ወደ 30 ምናምን ወደ 40 36 ወደ 37 አካባቢ ዘፈኖችን ከየኛዎች ጋር መጀመሪያ ኦዲሽን ከማድረግ ጀምሮ ሴቶቹን እነዚያ አምስት ጎበዝ ዘፋኝና ተዋናኝ ሴቶች መካከል ሆኜ ከነሱ ጋር መስራት ግጥሙ ምን ይሁን፣ ስለምን ይዘፈን፣ እንዴት ይዘፈን፣ ቃላቶች ላይ በጣም መጠንቀቅ፣ ይሄኛው ቃል የለንም ከሚለው ልናገኝ እንችላለን ወደሚለው አይነት አስተሳሰብ እንዲሄድ፣ ለምን እንደዚህ ታደርጓታላችሁ ብቻ ሳይሆን እንደዚህ ብታደርጓት ደግሞ ይሄ የተሻለ ነገር ሊከሰት ይችላል ወደሚለው አስተሳሰብ እንድንቀየር። ምክንያቱም የሌለን ነገር የማንችለው ነገር ማአት አለ ብዙ ነገር፣ ግን ምን ማድረግ እንችላለን እና ወደ መፍትሄው ለመቅረብ ምንድን ነው ማድረግ የምንለው የሚለው አስተሳሰብ የተሻለ ነው ብዬ ነው ማስበው። እና አሁን በሶሻል ሚዲያ አካባቢ ላይ በጣም ኮንሲስተንትሊ የምታየው በጣም ኖን ቫይለንት አፕሮች ነው ያለኝ ለህይወት። በጣም
ከመንስት ልትለውም ትችላለህ በደንብ የሄድኩበትም ኮሌጅ ስነት ኮሌጅ የሚባል ወደ 2000 ኃይለኛ ሴቶች የሚማሩበት የሴቶች ኮሌጅ ስነት የተማርኩት እሱ ብቻ ሳይሆን እናቴም ያሳደገችኝናት ፌሚኒስት የሚለውን ቃል መቼም ሳትጠቀመው ግን ፌሚኒስት የሆነ ሙሉ በሙሉ ህይወቷን በዛ ሴት በመሆኔ አልችልም የሚለውን ሀሳብ የማይቀበል አይነት ህይወት ነው የኖረችው እና እንደ ተምሳሌት የእሷ ህይወት ለምንም ቴዎሪ ባላይ እንኳ እሷን በማየት የሴትን ብርታት ጥንካሬ ማንነት እኔ እንደ ሴት እንደ ሰው እስከፈራው ድረስ እስከለፋው ድረስ እስከጣርኩ ድረስ ምንም አይነት ማልችላቸው ነገሮች ያው በጣም አጭር ነኝ ስለዚህ ባስኬትቦል ሊሳነኝ ይችላል ግን ከነዚህ አይነት ነገሮች ውጪ ሌላው ነገር ላይ ሴትነት እንደማነቆ ሳይሆን እንደ በቃ ሴቶኝ ተወልጃለሁ አጋጣሚው ነው እንቀጥላለን በቃ እንጓዛለን የሚላን ህይወት ነው ከሷን ጋር በማደጌ የኖርኩትም እሷም ያለችኝም ሳይሆን በቃ ባትለኝም ያሳየችኝ እና የሁለት ሴቶች እናት ነኝ የወንድ ልጅም እናት ነኝ ስለዚህ እነሱም ጋር እኔን ሳይሆን እና ባለቤቴን ሳይሆን ቤታችን ውስጥም ያሉት ነገሮች ሳይሆን እሷ ሴት ስለሆነች እሱ ወንድ ስለሆነ ምንም የሰብአዊ ነገር ስለሆነ ድረስ እንደ ሰው ምን አይነት ሰው መሆን አለባችሁ መከባበር ምንድን ነው መደማመጥ ምንድን ነው የሚለው ዋና ዋና ነገሮች ላይ ነው የሚያተኩረው ሙዚቃዬም እንደዛ ይመስለኛል ስለ ፍቅር አንዴ ሁለቴ ለመጻፍ ሞክሬ ማተሳካልኝም ግን ፍቅር ነው ዋናው ነገር ሁሉም ነገር ውስጡ ፍቅር ነው ስንት አመት ካንቺ ተለይቼ ኖሬ ስመኝሽ ነበረ ናፍቆቴ ሀገሬ መንፈሴ ፈልጋሽው ተመልሻለሁ እኔም በተራዬ ሌላ መጣራለሁ ኦ ኦ ኦ ኦ ሀገሬ ሀገሬ እንነሽ ሀገሬ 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 አለሁልሽ እኔ ሀገሬ ስቴኒ ከብደኛ አለን እንበላት ያለንን እነሳ ሁላችን በጋራ ላለችን አንድናት አድማጮች ከድምጻዊት ሙኒት መስፍን ጋር የነበረን ቆይታ ተከታይ ክፍል በቀጣይ ሳምንት ይደመጣል። ዛሬ ለነበረን ቆይታ ሙኒትንም ሆነ እናንተን ስታዳምጡን የነበራችሁትን አድማጮቻችንን በእጅጉ እናመሰግናለን። ኤልያስ አስማረ የመሰናዶ አቀናባሪ ነው። ትዝታ በላቸው ደግሞ የመሰናዶ አርታኢ። አብታሙ ዘዩም የመሰናዶ መሪ ነበርኩ። መልካም ምሽት። Hagare